የትብብሩጤት የቆራጥነት ፍሬ ታላቁ የኢትዮጵያ ዳሴ ግድብ በውጥ አውረዶች ማለም ኢትዮጵያና ህዝቦቿን ከመጥቀም ወደ ኋላ እንደማይል እያረጋገጠ እነሆ 13 ዓመታትን ተኩሷል። የዲፕሎማሲና ዓለም አቀፍ ጉዳዮች ተንታኝ የሆኑት ደሳለኝ ማስሬ እንደሚሉት በእነዚህ ዓመታት ታላቁ የኢትዮጵያ ዳሴ ግድብ የፋይናንስ የቴክኒክና የዲፕሎማሲ ወይንም የጂኦፖለቲካ ፈተናዎችን አልፏል። በአፍሪካ ቀንድ የሀገራት የፖለቲካ መለዋወጥ ኢትዮጵያን ጫና ውስጥ ከቷት ቆይቷል። ሱዳን ያልበሽር መንግስት በመፈንቅለ መንግስት ተወግዶ ወታደራዊ መንግስት ሲመጣ የሱዳን ወታደራዊ መንግስት የሚደገፈው ስልጣና የሚሰጠው እንዲሁም ደግሞ ድጋፍ የሚደረግለት በግብጽ አቻው ስለሆነ የግብጽን ኢንተረስት ይዞ በመምጣት ኢትዮጵያ ላይ ጫና ሲፈጥሩ አይተናል። ስለዚህ በተለይም ባለፉት 3 አመታት ከ2019 ወዲህ በሱዳን የነበረው አለመረጋጋት ኢንዳይሬክትሊ ኢትዮጵያ ላይም ተጽዕኖ ፈጥሯል። በተመሳሳይ ሶማሊያ ላለፉት 10 አመትና ከዛ በላይ የተጠናከረ ፖለቲካዊ አቋም መስራት ስላልቻለችና የአልሸባብና ሌሎች ተቀናቃኝ ኃይሎች መኖራቸው የግብጽን ድጋፍ በማግኘት ኢትዮጵያንም በተራዘመ የፕሮክሲ ዎር ተጽዕኖ ሲፈጥሩባት ነበረ። በተጨማሪም ለምሳሌ በ2013 መሰለኝ የሰሜኑ ጦርነት የሀገራችንም የትግራይ ጦርነትን ብናነሳው የተካሄደው የታላቁ ህዳሴ ግድብ እንቅስቃሴ ወይም ደግሞ ግንባታ ሂደት በተለይ የድርድር ሂደቱ እየጦዘበት ባለው ዓለም አቀፋዊ ተደራሽነቱና ትኩረት እየሳበ ባለበት ወቅት በመነሳቱ ኢትዮጵያ እዛ ላይ የሚኖራትን የፖለቲካ፣ የኢኮኖሚ፣ የዲፕሎማሲ እንቅስቃሴዎችን በመተው በሀገር ውስጥ ቅድሚያ የሚሰጠውን የሀገር ውስጥን ግጭት በፋይናንስ በተለያየ አጋጣሚ ከርብ ለማድረግ የሄደበችበትን ርቀት እናስታውሳለን። ባለፉት በተለይ 3 አመታት ጊዜ ውስጥ የታላቁ ህዳሴ ግድብ የውሃ ሙሌት ሂደቶች ጫፍ ላይ በደረሱበት ሂደት ያለፍነው የዲፕሎማሲ ትንቅንቅ ከነዚህ ሁሉ የሚመነጭ ነበር ማለት ይቻላል። ደቡብ ሱዳንን ጨምሮ በጎረቤት ሀገራት የተረጋጋ መንግስት አለመኖሩ በቀጠናው በየጊዜው የሚፈጠረው የፖለቲካ የኃይል አሰላለፍና ተጽዕኖ ፈጣሪነት ከውጭ ኃይሎች ጣልቃ ገብነት ጋር ተዳምሮ የታላቁ የኢትዮጵያ ህዳሴ ግድብ የተቃና ጉዞ እንዳይጓዝ እንቅፋት ለመሆን የተሞከረበት ነበር። ነገር ግን ኢትዮጵያም ህዝቦቿም ለደቂቃ አይናቸውን የማያነሱለት ፕሮጀክት ከዳር የመድረስ ጉዳይ ቅድሚያ ሰጥተዋልና በፈተናዎች ሸብረክ ከማለት ይልቅ መጽናት ምርጫቸው ነበር። ፈተናዎቹንም መወጣት ተችሏል። እንደዚህ የቆየ በህገ መንግስት የረቀቀ ከትውልድ ወደ ትውልድ እየተሸጋገረ የመጣ በአባይ ውሃና በናይል ውሃ ላይ ሊቀየር የማይችል አቋም ያላትን ሀገር ግብጽን የተለያየ የዲፕሎማሲ ሂደቶችን በማለፍ አቋሟን አስቀይራለች። ለምሳሌ ከ1902፣ 1926፣ 1959 አካባቢ የነበሩ አሳሪ ውሎችን በዓለም አቀፍ ህግ ውድቅ እንዲሆኑ ወይም ተደማጭነት እንዳይኖራቸውና ግብጽ በአባይ ውሃ አጠቃቀም ላይ አለኝ የምትለውን ሂስቶሪክ ራይት ውድቅ እንዲሆን ያለሰለሰ ጥረት ባደረገና በተራዘመ የዲፕሎማሲ የኔጎሽሽን ሂደት ላይ ኢትዮጵያ ዊን አድርጋለች። ወቅቱን እየጠበቀ በየአመቱ በሱዳን ህዝብና ንብረት ላይ የሚደርሰውን የጎርፍ አደጋ የታላቁ ህዳሴ ግድብ መገንባቱ እንደሚቀንስ በተደጋጋሚ በተስተዋለው ወይም የግንባታ ሂደቱ በነበረበት ጊዜ ውስጥ ባጋጠሙ የጎርፍ አደጋዎች መገደቡ ሲቀንሰው ታይቷል አይደለ? ለምሳሌ በፈረንጆች አቆጣጠር 2021 እና 2022 በሱዳን ላይ የደረሱ ጎርፎች ብናይ ከዛ በፊት ካደረሱት ውድመት የቀነሰ ነው። ስለዚህ ይህንን በጊዜ ሂደት ሱዳን እንድትረዳ አድርጓታል። በአንድ በኩል በዲፕሎማሲው እውነትን የማስረዳት ሂደቱ እየቀጠለ፣ ግድቡ ራሱ ደግሞ ለየትኛውም የተፋሰሱ ሀገራት ስጋትና ፈተና እንደማይሆን እያረጋገጠ ፈተናዎችን ለመቋቋም ተሞከረ። ውጤትም ታየ። ሀገራትም ይህንኑ ተገንዝበው ከመተባበር ውጭ ምርጫ እንደሌላቸው ማመን ለትብብሩ መስራት ምርጫቸው ለመሆን ቻለም። በፈረንጆች አቆጣጠር አሁንም በ2021 22 አካባቢ በነበሩ የሶስተኛውና የአራተኛው ዙር የውሃ ሙሌት ዙሪያ ላይ የነበሩ የጋራ የሚሊተሪ ሰልፎችንና ስልጠናዎችን አይተናል አይደለ? ያ ምንድን ነው? በዲፕሎማሲ የሚደረገውን የኢትዮጵያ ተጋድሎ ሸብረክ እንዲል ለማድረግ የተጠቀመችው ነው እንጂ ከዛ ባለፈ በፎርስፉሊ እንደማትሄድ ተረዳው ነበር። ስለዚህ አሁን ላይ በመጨረሻው ሰዓት ላይ ስናይ ሱዳን ከግብጽ ጋር ካላት ወገንተኝነት ይልቅ ከኢትዮጵያ ጋር የሚኖራት ወዳጅነት ለሱዳን እና ለሱዳናውያን እንደሚጠቅም ተገንዝባለች አይደል? ስለዚህ ይህንን ለማድረግ ኢትዮጵያ ያልተቋረጠና ያለሰለሰ የዲፕሎማሲ ትግል አድርጋለች ማለት ነው። ከዛ ውጪ የተፋሰሱ ሀገራት እነ ታንዛኒያ፣ ኬንያ፣ ሌሎቹ ሀገራት ጋር ብንሄድ ኢትዮጵያ
ታላቁ ዳሴ ግድብ ካለቀ በኋላ ለቀጠናው የምታደርሰውን የኃይል አቅርቦት ጥቅም አሳይታ ከኬንያ ጋር ከታንዛኒያ ጋር ስምምነት ወስደናል። ስለዚህ ከዚህ ቀደም የነበሩት ፍራቻዎች እና የውሃን ሴኩሪታይዜሽን ከግብጽ ወደ ኢትዮጵያ ማምጣታችን የሚያሳይ ነው። ኢትዮጵያ በጂኦፖለቲካው መዛነፍ የተፈጠረውን ተጽኖ በዋናነት በዲፕሎማሲው ለመታገል ጥረት ውስጥ ነበረች። ከዚህ በላይ ቢጠበቅም ተጽኖዎቹን ለመመከት ተችሏል። በኢጋድ በአፍሪካ ህብረትና በተባበሩት መንግስታት ድርጅት የኢትዮጵያን አቋም ለማስረዳት የተደረገው ጥረትም ለውጤቱ ሁነኛ አስተዋጽኦ ነበረው። ቢያንስ የግብጽና መሰሎቿን ትርክት መገዳደር የሚያስችል አካሄድ ተተክሯል። ውጤቱም የግድቡን ፍሬ ማየት ነበር። የስካሁኑ ተጽኖ የመፍጠር አካሄድ ግን ወደፊትም አይቀሪ ነውና ምን ይደረግ ያነሳነው ጥያቄ ነው። ሀገራት የኢነርጂ ሶርሳቸውን ተጠቅመው በሀገር ውስጥ የማደግ ፍላጎታቸውና የኢኮኖሚ እድገታቸውን ማሳለጥ ይጠበቅባቸዋልና እኛም እያደረግን ያለነው የዚህኑ አንድ አካል በመሆኑ ዓለም አቀፋዊ ወዳጅ ሀገራቶቻችን ከኛ ጋር እንዲቆሙ እንዲያብሩ እንዲወግኑ እንዲሁም ደግሞ የኢትዮጵያን የመልማት ጥያቄዎችን በቅንነት አንደርስታንድ እንዲያደርጉ የማስቻል ስራዎች መሰራት ይጠይቃል ማለት ነው።